Aflavor. አቶ ገብረ እግዚአብሔር ገብረ ማርያም የዚህ ፕሮግራም ተሳታፊ ናቸው። ባለፈው ሳምንት በነበረው ፕሮግራማችን አጠር ያለ ግጥማቸውን አስደምጠን ነበር። ዛሬም ደግሞ ከእንግዲህ ተማሩ የሚል ጥሩ መልእክት ያለው ግጥማቸው ይደመጣል። ከእንግዲህ ተማሩ ወዴት ለመድረስ ነው ይህ ሁሉ መባረክ የሰው ልጅ አለቀ በመድራዊ መብረቅ እርሶም ረጋይ በሉ ሹፌሩም ይጠንቀቅ በእንዝህላልነት ህይወት አይነጠቅ አካልህም ጎርሎ በስር ከመማቀቅ እስቲ ረጋ በሉ ሹፌሮች በሙሉ ልጆች ሲጠብቁ ይመጣል ይላሉ ተጋጭቶ ሞተ ሲባል ምን ይላሉ ማን አስገድዶህ ነው እንዲህ ባጣዳፊ ለሞት የምትሮጠው እንዳጥፍቶ ጠፊ ረጋ ብለው ይንዱ እርሶም ሲሾፍሩ ሁሉም ይደረሳል አምላክን ከፈሩ ከቸኮሉ ሞት ነው ለሞት አይድፈሩ የዘንድሮ ሹፌር ሁልጊዜ ቸኮላ እንደወጣ ይቀራል ምሳውን ሳይበላ እናት ትጮሃለች ልጄ ልጄ ብላ ልጅም ታለቅሳለች አባብዬ ብላ ሰዎች ምን ይሻላል እስቲ አምጡ መላ ብቃት የሌላቸው እያሽከረከሩ ስንት ሰው አለቀ ወጣቱ ምሁሩ ያለፈው ይበቃል ከንግዲህ ተማሩ Altyazı M.K.